ክብር ለኢየሱስ ይሁን ሁለተኛ ዜና ምዕራፍ ያን ከቁጥር አንድ እስከ ሶስት እንዲህም ሆነ እንዲህም ሆነ ከዚህ በኋላ የሞዋብና የአሞን ልጆች ከእነርሱ ጋር ሞዋናውያንን እዮሳ ፍጥን ሊወጉ መጡ ወረኞችም መጥተው ከባሩ ማዶ ከሶሪያ ታላቅ ሰራዊት መጥቶብሃል ከሶሪያ ምን መቶባል ታላቅ ሰራዊት መቶባል እንሆ እነሆ ጋዲ በተባለች በሐሴን ታማር ናቸው ብለው ለኢዮሳፍጥ ነገሩት ኢዮሳፍጥን ፈራ ኢዮሳፍጥን ፈራ እግዚአብሔርን ሊፈልግ ፊቱን አቀና እግዚአብሔርን ሊፈልግ ፊቱን አቀና በይሁዳ ሁሉ ጾም አወጀ ክብር ለኢየሱስ ሲሆን። ቁጥር 3 ድጋሚ አምብላቸው ኢዮሳፍጥን ኢዮሳፍ ፈራ እግዚአብሔርንም ሊፈልግ ፊቱን አቀና እግዚአብሔርንም ሊፈልግ ፊቱን አቀና በይሁዳ ሁሉ ጾም አወጀ በይሁዳ ሁሉ ጾም አወጀ ክብር ለኢየሱስ ዛሬ ለጥቂት ደቂቃዎች መንፈሳዊ ውጊያን ስለምታሸንፉበት አንድ ጥበብ አስተምራችኋለሁ ክብር ለኢየሱስ ሲሆን አሁን ያነበብነው የመጽሐፍ ቅዱስ ክፍል ውስጥ ኢዮሳፍጥ የሚባል አንድ ንጉሥ አለ የጦር ጄኔራሎች መጡና በዚህኛው አቅጣጫ አሉት ይሄን ያክል መሳሪያ ተዘጋጅቶልሃል ይሄን ያክል ወታደር ተዘጋጅቶልሃል ከተማ ማንተም መውደምህ ነው ብለው ሪፖርት ነገሩት እና ሪፖርቱ ደግሞ የወሬ ወሬ አይደለም እርግጠኛ የሆነ ማስረጃ ይዘውን ይመጡለት እና መጽሐፍ ቅዱስ እንደሚል ንገራቸው እየውሳ ፍጥም ምን አለ ፈራ ከዛስ በይሁዳ ምን አወጀ ጾብና ጸሎት ብዙ ጊዜ አንዳንድ ሰዎች የጾም ጸሎት ህይወታቸውን ንካየው የጾም ጸሎት ህይወታቸው ትክክል አይደለም ብዙ ሰዎችን የሚያጸለያቸውና የሚያጾማቸው እግዚአብሔር ሳይሆን ፍርሃት ነው ሰዎች ልክ መፍራት ሲጀምሩ ፕሬየር ማወጅ ጀምራሉ ልክ መፍራት ሲጀምሩ ለአንድ ሳምንት ምሽግ እና ፍርሃት ስለሆነ የሚያጸለያቸውም የጸሎታቸውን መልስ አይገናኙ ቢካዝ የትኛውም ነገር ውስጥ ፍርሃት ካለበት እግዚአብሔር ምላሽ አይሰጣቸውም? ለዛ ነው የፍርሃትን መንፈስ ምን አላለም አላለም ሶ እግዚአብሔር ያልሰጣችሁን ነገር ይዛችሁ የያዛችሁት ነገር ደግሞ መንፈሳዊ ያደረጋችሁ ከመሰላችሁ ሞኞች ናቸው ፍርሃቱ የለቀቃችሁ ሰዓት ጾሙም ጸሎትም ይቀራል ል ፍርሃቱ የለቀቃችሁ ሰዓት ም ጾሙም ጸሎትም ይራል እግዚአብሔር መንፈሳዊ እንድትሆኑለት ሲፈልግ ፍርሃቱን ዝም ይሏል ቢኮዝ አንዳንዶቻቸሁ መንፈሳዊ የምትሆኑት በእንደዚት መንገድ ነው ሰዎች የሀኪም ሪፖርት የሰሙ ሰዓት አንድ ሳምንት ሙሉ ፋስቲንግ ይገባል ሰዎች ኤምባሲ ቀጠሮ ያላቸው ሰዓት ለሁለት ሳምንት ፋስቲንግ ላይ ናቸው ቢኮዝ ምን አለባቸው ፍርሃት እዮሳፍትም ከባድ ፍርሃት ያዘው ከባድ ፍርሃት ስለያዘው ምን አወጀ ጾምና ጸሎት የፍርሃቱ ምክንያት አንድ ነው ብዙ ምን ተዘጋጅቶለታል መሳሪያ ብዙ ወታደር የሚከበው ወታደር እና እርግጠኛ የሆነ ማስረጃ ነው የነገሩት ሰውየው ከሜዳ ተነስተ ያለ የሚፈራው ንጉስ ነው ግን ፈራ ያስፈራው የከበበው ወታደርና ሰራዊት ከሱ አቅም በላይ ነው እና ወዲያውኑ በይሁዳ ምድር አንድ ነገር አወጀ ጾም ጸሎት አወጀ ሁሉም መጾም ሁሉም መጸልይ ጀመረ ክብር ለኢየሱስ ይሁን እያንዳንዱ ሰው መጾም ጀመረ እያንዳንዱ ሰው መጸልይ ጀመረ ጾሙ ጸሎቱም ቀጠለ ቀጠለ ቀጠለና ምዕራፍ ቁጥር 14 ላይ አንድ ነገር ተፈጠረ ቁጥር መንፈስ ከአሳፍ ወገን በነበረው በሌዊ በማቲያ ልጅ በኢያኤል ልጅ በናባስ ልጅ በዘካርያስ ልጅ በኢዝኤል ልጅ በጉባኤው መካከል መጣ በጉባኤው መካከል እግዚአብሔር መንፈስ መጣ እሺ እንዲህ አለ እንዲህ አለ ይሁዳ ሁሉ በኢየሩሳሌም የምትኖሩ ይሁዳ ሁሉ በኢየሩሳሌም የምትኖሩ ሁሉ እናንተም ንጉስ እዮሳፍጥ እናንተም ንጉስ ኢዮሳፍትም ስሙ ስሙ እግዚአብሔር እንዲላችኋል እግዚአብሔር እንዲህ ይላችኋል ሰልፉ የእግዚአብሔር ነው እንጂ እናንተ አይደለም ሰልፉ የእግዚአብሔር እንጂ እናንተ አይደለም ከዚህ ታላቅ ወገን የተነሳ አትፍሩ አትደንግጡ ታላቅ ወገን የተነሳ አትፍሩ ክብር ለኢየሱስ መንፈሳዊ ውጊያ ውስጥ አንድ ነገር እንዲገባችሁ ይፈልጋል መንፈሳዊ ውጊያ ውስጥ ብዙ ጊዜ ለምን እንደማታሽንፉልን ውጊያውን የራሳችሁ አድርጋችሁ ትወስዱታላችሁ ራሳችሁ ፋይት ለማድረግ ትሞክራላችሁ ራሳችሁ ለማሸነፍ ትሞክራላችሁ ያላችሁን አቅም ያላችሁን ነገር በሙሉ ትሞክሩታላችሁ ከዛ በላይ ጾም ጸሎታችሁ የሚያደናችሁ ይመስላችኋል እና የፍርሃቱና የመንፈሳዊ ውጊያው መሳሪያ አድርጋችሁ የምትጠቀሙት ምናችሁ ነው ጾም ጸሎታችሁን ነው የመጀመሪያው የትኛው መንፈሳዊ ውጊያ ከመጀመሩ በፊት እናንተ እንደሚጀመር ልንገራችሁ እርግጠኛ የሆኑ የምታምኑባቸው ማስረጃዎች ይቀርቡላችኋል የከበቡት ሰዎች ምን ያክል መሳሪያ እንዳላቸው ማስረጃ ቀርቦለታል ከማስረጃዋችሁ በኋላ መጀመሪያ ንተን የሚይዝህ ፍርሃት ነው ፍርሃት በደንብ ስሙ ፍርሃት መንፈሳዊ አለም ላይ ምን ማለት እንደሆን እዚህ ቤት አለ? እዚህ ቤት የሚገባ ሰው በሙሉ ኢንቪቴሽን ካርድ መያዝ አለበት ኢንቪቴሽን ካርድ ያላዚያ ሰው እዚህ ሰርጉስ ምን ማለት አይችልም ፍርሃት ለእያንዳንዱ ደመን የኢንቪቴሽን ካርድ ነው ፍርሃት አንተ ህይወት ላይ አለ ማለት ሁሉም ደመኖች ይመጣሉ ቢኮዝ ኢንቪቴሽን ካርድ ወደ እነሱ እያላክ ነው በሽታ ይመጣል የደህንነት መንፈስ ይመጣል ሁሉም መናፈስቶች ይመጣሉ ቢኮዝ ለነሱ ፍርሃት ኢንቪቴሽን ካርድ ነው የመጀመሪያው አጋንንቶች ያንተን ህይወት ፖሰስ ከማረጋቸው ወይም ከመያዛቸውና ከመዋጋቸው በፊት መጀመሪያ አንተ ለቡስ ፍርሃት መፈጠር አለበት ፍርሃት ነው ሲግናል የሚልከው ፍርሃት ሲግናል ይልካል ከዛ ያንን ፍርሃት ተጠቅመው እያንዳንዱ ደመኖች ይመጣሉ እያንዳንዱ አጋነንቶች ይመጣሉ የት ነበሩ ብለህ የማታስባቸው አጋነንቶች መሰብሰብ ይጀምራሉ ቢኮዝ አንድ ጊዜ ኢንቪቴሽን ካርድ ለእኔ ከሰጠኝ በኋላ ሰርጉ ላይ አትመጣም ማለት አችልም ኦረዲ ኢንቪቴሽን ካርድ ሰጥተኛል ካርዱን እስከሰጠሄ ድረስ እመጣለሁ ፍርሃት አንተ ህይወት ውስጥ እስካለ ድረስ አጋነንቶችን ወደ እኔ ህይወት አትቀረበ ማለት አችልም ጾም ጸሎትህ እንኳን ሊያደንህ አይችልም ቢካዝ ፍርሃት አለ ሄሎ ፍርሃት አለ ፍርሃት እስካለ ድረስ ኖ ኖ እነዚህን አጋንንቶች ፍረስና ውደቅ ብየው ነበር ማለት አችልም ቢኮስ ፍርሃት አለ ፍርሃት እስካለ ድረስ ይመጣሉ ያንተ ፍርሃት ለነሱ ምንድን ነው ለዛ ነው መላእክቶች እዚህ ምድር ላይ ሲመጡ እግዚአብሔርም እዚህ ምድር ላይ ሲመጣ ሰዎችን ሲያገኝ መጀመር የሚናገረው ቃል ምንድ አትፍራ ነው የሚለው ልከኛል ምን አትበል አትፍራ አትፍራ ኢየሱስም ልክ በታንኳ ላይ በሚንቀሳቀስበት ጊዜ እመን እንጂ ምን አትበላ ያላቸው አትፍራ ቢኮስ ፍርሃትም ምን እንደሚያደርግ ልንገራችሁ ለእኔ ኢንቪቴሽን ካርድ ሰጥታችሁኛል ማለት ኢንቪቴሽን ካርድ ያልሰጣችኋቸው ሰዎች እንዳይመጡ ከልክላችኋል ማለት ነው የፈቀዳችሁላችሁ ምን ያሉት ብቻ ናቸው ፍርሃት እናንተ ህይወት ላይ አለ ማለት የእግዚአብሔር መልእክት ወደ እናንተ ህይወት እንዳይመጡ እናንተ ኢንቪቴሽን ካርድ ለሰይጣን ነው እየሰጣችሁ ያላችሁት ኤንጅሎች እናንተ ህይወት ላይ መምጣት አይችሉም መጀመሪያ እናንተ ህይወት ላይ ሲመጡ የሚነግሩ ነገር አንድ ነው አትፍራ የትኛውም መንፈሳዊ ውጊያ የሚጀምረው መጀመሪያ ከፍርሃት ነው ዶክተሮችህ ትክክለኛ የሆነ ማስረጃ ሲነግሩ አን ይወት ውስጥ መጀመሪያ የሚገባው ነገር ፍርሃት ነው ከዛ ያ ፍርሃት ምን እንደሚፈጥልን መንፈሳዊ ያደረገ ይመስልል ምድ ላይ? ከሁሉም አጋንንቶች በአእምሮ በሳል የሆኑ ሁለት አጋንንቶች አሉ አንደኛው ፍርሃትን ሁለተኛው የደህንነት መንፈስ ነው ሁለቱም ሲመጡ መንፈሳዊ ነው የሚያደረጉ ሎ ላይ አንድ ጥናት ተሰራእና ላይ አንድ ጥናት እና የተሰራው ጥናት አለም ላይ ያሉ አስር ድሃ ሀገሮች ተመዘገቡ አስሩም ድሃ ሲመዘገቡ አስሩም 99 ርሰንት እና ከ95 በላይ ሃይማኖተኛ ናቸው የመጀመሪያው ሀገር ፓኪስታን ነች 99 አገሩ በሙሉ ምንድን ነው ሃይማኖተኛ ነው ሪሊጅን ባለበት ስፍራ ላይ ድህነት በኃይል ይሰራል በጥቅስ ዲፌንድ ታደረገዋል አገራችን በሰማይ ነው የሚል ጥቅስ ምን ታደረጓል ዲፌንድ ታደረጓል እግዚአብሔር ምድር ለአንተ እንደሰጣት ትረሳለ ስማርት ነው አንተዚህ ጋር ባለጸጋኔ ምናምን እያል ኳሰሩ ወጥቶ አንድ ጥቅስ ጠቅሶ ያንን አስር ዓመት የገነባኸውን ነገር በአንድ ጥቅስ ያፈርሰዋል ሄሎ ነው

በዚህ ውጊያ እንድትፈሩ ያደረጋችሁ ነገር አንድ ነው ውጊያውን ራሳችሁ ለመቅጠም ነው ተነሳችሁ እግዚአብሔር ግን እንደዚህ ይላላል ውጊያው የኔ ነው አሜን ማን ነው የኔ ነው መንፈሳዊ ውጊያ ውስጥ አንድ መረዳት ያለባችሁ ነገር ጦርነቶቹን እናንተ ለመቅጠም ከተነሳችሁ የትኛውም ከሴት የተወለደ ሰው ሰይጣንና አሸንፎ ታያቀም ውጊያውን ለእግዚአብሔር ነው መስጠት ያለብን? ለዛ ኢዮሳፍት የይሁዳም ሰዎች ጾም ጸሎታችሁን አቁሙ ይሄ ጦርነት ፌስ የሚያደርገው ነው ነው ይሄ ጦርነት የኔ ነው አላቸው ከእናንተ አቅም በላይ ነው ከናንተ ችሎታ በላይ ነው ከናንተ አምሮ በላይ ነው ይሄ ጦርነት ግን የማን ነው የእግዚአብሔር ይሄንን ጦርነት ለኔ ስጡኛል እግዚአብሔር ለማን ስጡት ለኔ ስጡት ይወታችሁ ላይ ያሉ ጦርነቶች እናንተ ለመቅጠም እንዳትነሱ ለሱ ስጡት ዶክተሮች የህክምና ሪዛልት ሲነግሯችሁ እግዚአብሔር ይሄንን ሪዛልት አየው ይሄንን አንተ ነ ማድረግ ያለብህ በሉት ሄሎ ለምንድን ነው ማታሽንፉት ቢካዝ ጦርነቶቹን እናንተ ራሳችሁ ለመቅጠም ስለምትነሱ ነው እግዚአብሔር ደግሞ እንደዚህ ነው የሚላችሁ ጦርነቱን ስጡኝ ለእኔ ስጡኝ ለዛ ነው ጌታ ኢየሱስ ምን እንዳለ ልንገራችሁ መጽሐፍ ቅዱስ ምን እንደሚል ልንገራችሁ የሚያስጨንቃችሁን በሙሉ በማለጣሉት ኤቪደንስ ማስረጃ ያላቸው የሚያስጨንቋቸው ጦርነት በላያቸው ሊከፍቱ ያሉ ችግሮችን በሙሉ እናንተ ለመቅጠም እንዳትነሱ ለሱ ስጡት ለማን ለሱ ስጡት እናንተ ፌስ ለማድረግ እንዳትነሱ ይሄ ጦርነት ያንተ ነው በሉት ይሄ ጦርነት ለዛ ነው ዳዊትን አይታችሁታል ጎልያደን ሲገጥመው እያንዳንዱ እስራኤላዊ ሰውነቱን ያህል ጎልያድን ማሸነፍ አይችልም ዳዊት ጎልያደን አየውና በጊዜ ስመጣ ባህሉ በማን ስም በእግዚአብሔር ስም ስምመጣባሃለሁ እኔ እንደማ ላሸንፈ አቃለው ጦርነቱ ለሱ ሰጥችዋሁ ጦርነቱ ለማን ለሱ ሰጥችኋል ከዛ ሁሉም ሰይፍ ያሲ ባል ጠጠ በቂ ጠጠር ነው? ነለጠ ንበ ጠ ጦርነቱን ለማን ሰቶታል? ለእግዚአብሔር ሰታል መጽሐፍ ቅዱስም እንደሚል እንደሚልንገራቸው ዳዊትም ጠጠሮችን ያዘምስት ጠጠሮች በአንደኛው ጠጠ ወርሮ ጣለው ከምስቱ ኦፊሶች አንደኛውን ተጠቅሞት አለው ሄሎ ጦርነቱን ሁልጊዜ ግዜ ህይወታችሁ ላይ ጦርነት ሲከፈት እናንተ አቁሙ እናንተ ፋይት ለማድረግ የምትነሱ ከሆነ የጦርነቱን እርምጃ አራዝሙታላችሁ ለዛ ነው ኢዮሳፍ አንድ ነብይ መጥቶ ሁላችሁም ፋስቲንግ ይዛችኋል ከኔ ውጭ አለ ነብዩ ከኔ ውጭ ሁላችሁም ምን ላይ ናችሁ ጾምጸሎት ጸሎት ላይ ናችሁ አሁን አቁመዋል ይሄ ጦርነት ያንተ አይደለም ኢዮሳፍጥ ይሄ ጦርነት የማን ነው የእግዚአብሔር ለእግዚአብሔር ከዛ ይሁዳ እና ኢዮሳፍት ነብዩን አንድ ጥያቄ ጠየቁት ይሄ ጦርነት በር ከሆነ አሉት እኛ መሳሪያ እናያዙ ያሉት እኛ መሳሪያ እናያዝ እኛ ምን ያለብን እኛ እንደ ተንተኮስ እግዚአብሔር አስር ይጥላላል ኖ አላቸው እናደርግ ሲሉት እናንተ ማመስገን ጀምሩ አላቸው እናንተ ጀምሩ መሳራም እንዳትይዙ መተኮስም እንዳታስቡ ምን ጀምሩ ማመስገን ጀምሩ ምን ጀምሩ አስብ ለመሞት ሶስት ጦር ነው የቀረ የሚል የህክምና ሪፖርት ይዘ አንድ ነብይ መቶ ይሄ ጦርነት እግዚአብሔር ነው አንተ መንበል ዝም ለዘምር አንተ ዝም ብለ መንበል አመስግን ከዛ መጽሐፍ ቅዱስ እንደዚህ ለእግዚአብሔርም ድብቅ ጦር የት ነበረ የማይባል ጦር አስነሳባቸው አስነሳባቸው ከነ መንደር አንድ ወታደር ሳይሞት የሶርያና ዙሪያቸው ያሉ ጠላቶቻቸው በሙሉ አለቁ ሶ መንፈሳዊ ጦርነት ውስጥ ሁሉ አሸናፊ የምትሆኑት በአንድ ነገር ነው እናንተ የማትዋጉ ከሆነ ሄሎ እናንተ የምትዋጉ ከሆነ የጦርነቱን እድሜ ታረዝሙታላችሁ ሁለተኛ ተሽናፊ ነው የምትሆኑት ማውጣት ያለባችሁ ራሳችሁን ነው ማውጣት ያለባችሁ ራሳችሁን ነው እሱ አለ ብዙ ጊዜ እንደ ሰው ትልቁ ችግራችን ምንደ ልንገራችሁ መስ ይናዝ እሱ አለ ይህንን ሰው ተሸክማችሁታል እናንተ እየተንገዳገዳችሁን ተሸክማችሁት ከዛ ይሄንኑ ሰው እየተሸክማችሁት ጌታ የረፍት ስጥ ትላላችሁ እናንተ ጌታ ኢየሱስ ደግሞ ከረፍት በፊት የተሸከምከውን ለኔ ስጠኝ ይላል የተሸከምከው ለማን ለኔ ስጠኝ ይሄ አይደል ሊያስጨነቀ ለማን ስጠኝ ለኔ ስጠኝ አንተ ደግሞ አይ እንደዚሁ እንደተጨነቅ ወንድ አሸነፍ ልትላል ኢየሱስ ደግሞ እንደዚህ የሚባል ነገር የለም ለእኔ ስጠኝ አንተ ተኛ ይልሃል እሱ እናንተ ይተኛል እርሱ ስለ እናንተ አይተኛ እርሱ ስለ እናንተ አይተኛም ለዛ ኮ ነው አስር ቀን ቀረሽ የሚል የህክምና ሪፖርት ይዣለሽ ከዛ ጌታዊ ለምን አትፈውሰኝም የህክምናው ሪፖርት ይጃለሽ ወለም አትፈውሰኝ ጌታ ይመጣና ደግሞ የህክምናው ሪፖርት ለማልሰጨኝ አንቺ ደሞ ምን እንደምትዩ አልሰጥህም እዚሁ ፋይት አደርጋለሁ ፋስቲንግ ይዛለሁ ምናምን ነው የምትዩ ቢኮዝ ፋስቲንግሽ የሚያሸንፍ ይመስልሻል ሄሎ ፋስቲንግሽ ምንም ይል ይመስልሻል የሚያሸንፍሽ ይመስልሻል አቅም ያለው ጉልበት ያለው ይመስልሻል ጌታ ደግሞ ለማስጠኝ ለኔስጠኝ እሱ አንድ ጊዜ መንፈሳዊ አባቴ መጻፍ ቅዱስ እንደዚህ ይዞ ወክ ያረገ እያለ መንፈስ ቅዱስ አን ነገር ተናገረው ያስኮ መጻፍ ምንድነው አለው አየው ጥቁር መጻፍ ቅዱስ አለው እኮ ያስኮ መጻፍ ምንድነው አለ ሁለተኛ ድጋሚ ጠይቀው የእግዚአብሔር ቃል አለው ደን መንፈስ ቅዱስ ለሶስተኛ ጊዜ የያስከው መጽሐፍ ምንድን ነው ብሎ ጠየቀው ግራ ገባው የጊዜ ቃል ብሏል ጥቁር መጽሐፍ ቅዱስ ብሏል ዝም አለ ከዛ መንፈስ ቅዱስ ምንዳሉ የተነሱብኝን ጠላቶችን በሙሉ ሁሉንም ማሸነፊያቸው ስለ እኔ የድል ታሪክ ነው አለው ኃጢአት ብትለው ሞት ብትለው ጭንገፋ ብትለው ኤኒ ጠላቶችን ሁሉንም ማሸነፊያል ስለ እኔ ተጻፈ የድል መጽሐፍ ነው ስለማን ስለኔ ለዛ ነው ቤተኛውም ጦርነት ውስጥ እሱ ተሸንፎ ያቀም ቤትኛውም ጦርነት ውስጥ ቤትኛውም ጦርነት ውስጥ እሱ ተሸንፎ ያቅም ማንም አሸንፎ ታያቀም አንተ ማድረግ ያለበ ነው ጦርነትን ተሸንፎ ለማያውቀው ለሱ ስጠው ለሱ የሰጠው ሰዓት አንተ መተኛ ትጀምራል አያያያያያ አንተ መተኛ ትጀምራል አንተ በሰላም አንቀላፋ ትጀምራል አንተ የምትረበሸው ለምን ይዘህዋል ጦርነቱን መቅጠም አለብኝ ሪፖርታቸውን ነው ሁሉም ነገር እየሰማ ነው ሄሎ ትናንትና አንድ ነገር ነግሬያችኋለሁ ትናንትና አንድ ነገር ነግሬያችኋለሁ ጦርነቱ ስትገቡ ኔክስ ምን እንደሚፈጠርልን ጋራችሁ ተሸክማችሁታል ጉዳዩን ኬዙን ተሸክማችኋል ማስረጃዎችን ተሸክማችኋል ምን እንደሚፈጠረው መቼ ነው ይሄ ነገር ከኔም ይወሰደው ብላችሁ ማግረምረም ትጀምራላችሁ በሂብሪው ማግረምረም የሚለው ቃል ሉን ነው የሚባለው ወደ እንግሊዝኛ ስተረግሙት የእንግሊዝኛው ሉኒ ከሚለው ወርድ ጋር ደሴም ነው ሉን ማለት ማለት እንደሆነ ነገራችሁ ሉን ማለት በምሽት መቆየት ማለት ነው ምን ማለት ነው ማጉረምረም ስትጀምሩ ከችግራችሁ ጋር ተጨማሪ ምሽት እያሳለፋችሁ ነው ዛሬ ይዛችሁት እያጎረበረማችሁ ነው እግዚአብሔራችሁና መፍትሄ ይሰጣችሁም ከዚህ ችግር ጋር ነገ ቀጠል ይልል ድጋሚ ነገም ታድራለ አሁንም ማግረም የሚቀጥለው ቀን ላይ ምን ትላለ ድጋሚ ታድራለ ለዛ ነው በአርባ ቀን መግባት የነበረባቸው ሰዎች እያጉረመረሙ አርባ መቶ ነባቸው እያጉረመረሙ ያያቸውና እዚሁ ደሩ ይላል እግዚአብሔር ቀጣይ ምጠዋት ይነሳል ምግብ የለም ሲሉ እዚሁ ደሩ ሄሎ ከዛ ነብዩ እንደዚህ አለ ውጊያው የማን ነው አለ የእግዚአብሔር ውጊያውን ለማን ስጡት ወታደር እንዳታዘጋጅ መሳሪያ እንዳታዘጋጅ አንተ ማዘጋጀት ያለብ የሙዚቃ መሳሪያ ብቻ ነው አለው ምን ልናረግ ሲለው ኳየር ደድረህ ማምለክ ጀምር አለው በቀ ይሄ ነው አለው ኳየር ደድረህ ማምለክ ጀምር ሰውየ ኳየር ደድሮ ማምለክ ጀመረ ሶሪያውን በሙሉ አለቁ ጠላቶች በሙሉ አለቁ መንፈሳዊ ውጊያ ውስጥ አንድ ማድረግ ያለባችሁ ነገር ጦርነቱን ለሱ ስጡት እሱ ማንም አሸንፎት ታያቅም በማንም ተሸንፎ ያቅም በማንም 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 ተሸንፎ ያቅም እግዚአብሔር ሆይ ጦርነቶቼን በሙሉ ከዚህ በኋላ አሳልፌ ይሰጠችለን ከዚህ በኋላ አሳልፌ ይሰጠችለ ከዚህ በኋላ አሳልፌ ይሰጠችለሁ ከዚህ በኋላ በሉ አሳልፈ ይሰጠችለሁ አሳልፌ ይሰጠችለሁ በደምስም እስራኤል ስጥ አንዳንድ መንፈሳዊ ነገር የገባቸው ሰዎች ትልልቅ ፕሮብሌም ሲያጋጥማቸው እንደሚያደርጉ ልንገራችሁ ደብዳቤ ይጽፋሉ ደብዳቤ ይጽፉና የጦርነቱን ደብዳቤ በሙሉ ጽፎት የችግሩ ደብዳቤ ጽፎት መቅደስ ላይ ያስቀምጡትና ይሄዳሉ ነገ ስትመጣ አንተ ነው የምታነቡ እነሱ ያነቡትም እግዚአብሔር ነው የሚያነቡ ያንን ችግር በቃ እግዚአብሔር ይሄ ጉዳይ ያንተ ነው ሶልቭ አድርገው ብለው ጥለውት ይሄዳሉ እነሱ እግዚአብሔር እንደዚህ እንድትሆኑለት ይፈልጋል እናንተ ይዛችሁ እንድትደባደቡ አይደለም ይፈልገው ይሄ ጉዳይ ከብዶኛል ካላችሁ ስጡ ተለሱ ለዛ ነው መጽሐፍ ቅዱስ የሚያስጨንቃችሁን በሙሉ በእርሱ ላይ መንባሉት ስጡት እንኳን አይልም ጣሉት መንበሉት ጣሉት መንበሉት ጣሉት እሱ ላይ ብጥሉት እሱ አይንገዳገድም አያያያያ እሱ ላይ ብጥሉት እሱ እንደኛ አይንገዳገድም እንደኛ ወይት አያጣም ወይቱ ባላንስ ማድረግ እንትን አይከብደውም። እርሱ ላይ መንበሉት የትኛ የተጨነቃችሁበትን ጉዳይ እሱ ላይ ሄሎ አንድ ጊዜ ሰገን ቢውሊንግ ቴንኪ ቁጭ በል ሰገን ቢውሊንግ ፕሮግራም እናደረግበት ስፍራ ላይ አይ ቲንክ ሁለት ቀን ሳምንት ሲቀረው ሰው የወደወልልኝ ምንደው ስላው የቤት ክራይ ሄሎ የቤት ክራይ አካውንቲንግ ሳይው ለእሱ መከፍል የቤት ከረይ የለን ከዛ ቀጣይ ሳምንት ከማንም ቀደም ቸርች ገባው እዚያበሮ አልኩኛ አቤት ጉባኤውን በሙሉ አየሁት ይሄ ሁሉ ጉባኤ የኔ ይመስልሃል ወይ ቸርች ውስጥ የኔ ይመስልሃል ወይ እና ፕሮፌት ሚራክል እንደ ይችላል ብለ የምታስብ ከሆነ ቀጣይ ሳምንት የሚከፈል የቤት ከሬ ከሌለ ዘግቸው ቤት የተኛሉ አልኩት በያው ጊዜ ብርፍት ነገርኳቸው ቀጣይ ሳምንት ከንተና ከንተና ጠይቄ የሚመጣ ነገር የለም ቸርቹን ዘግዋለው ቤቴ ቁጭ ብዬ ማምለክ ቀጥላለሁ እሁድ ውድ ቸርች ሄዳሉ አልኩት አፍተር ዛት ተጨንቅ ያለቅም ቢኮስ የሚያስጨንቀኝን አስቡት ቸርቹ ሄደ ስለሚመስለኝ ነበር የምትጨነቀው እናንተ የምትኖሩት የእናንተ ላይፍ እንኳን የእናንተ አይደለም ተውጥ አገልግሎታችሁ ምናምን የምትኖሩት ላይፍ እንኳን የእናንተ አይደለም እና ንገሩት ከዚህ በኋላ ይጨነቃል ብለምታስብ ከሆነ አጣጥፍ ይሄኛል በሉት። የሚያስጨንቃችሁን እርሱ ላይ ጣሉት አይያያያያያ የሚያስጨንቃችሁን እናንተ በጾም ጸሎት ልትሉት ነው ሞክሩት ኖ በጾም ጸሎት አይደለም የሚጣለው እርሱ ላይ ነው የሚጣለው ጦርነታችሁን ለሱ ስጡት ችግራችሁን ለሱ ስጡት ከአቅማችሁ በላይ የሆነውን ነገር ለሱ ስጡት አልችልም የምትሉትን ነገር በሙሉ ለማን ለሱ ስጡት ለማን ለእርሱ ስጡት ፕራካታ እንዳላ ባሐሲያ ደ ክላር ዶጎ ዛንዳራ ባሐሻ ለርሱ ለርሱ የሚያስጨንቃችሁን በሙሉ አንድ ሁለት ኬዝ እኳ ያለ የሚያስጨንቃችሁ ቪዛው ነው ለሱ ስጡት ሄሎ አገልግሎት ነው ለሱ ስጡት የቤት ችግር ነው ለእሱ ስጡት ምንም አይነት ፕሮብሌም ነው ለማን የሚያስጨንቃችሁን በሙሉ አንድም ሳይቀር ለማን ለእርሱ ስጡት እናንተ ሞኝሁናችሁ አትዋጉ ገንገር ናቸው ሞኝሁናችሁ አትዋጉ እስራኤሎች አንድ ትልቅ ችግር አንድ አህዛብ እንኳን የማይሰራሁን ስህተ ተሳሳቱ ምደተሳሳቱንገራችሁ ፊልስጤማያን ጋር ጦርነት ሊገጥሙ መሳሪያ ይዘዋል ታቦት ይዘወጡ ታቦቱን እኛ ስንተኩስ እርዳን እኛን ተኩስ አንተ ግን እዚሁን አሉት ከዛ መጽሐፍ ቅዱስ እንደሚል ታቦቱም ይላል በፊልስጤማያን እጅ ተማረክ ይላል ሄሎ ከዛ ሁሉም እስራኤላዊ ቤቱ ገባ ሁሉም እስራኤላዊ ቤቱ ሲገባ ታቦቱ ብቻውን መዋጋት ጀመረ እያንዳንዱ ፊልስጤማዊ እባጭ መባጭ መሆን ጀመረ እያንዳንዱ ፊልስጤማዊ መሞት ጀመረ ቢኮስ ታቦቱ ማንም እንዲረዱ አይፈልግም ማንም እንዲረዳው አይፈልግም በጦርነቱስ በጾም ጸሎት ለመርዳት እንዳትነሱ ስጡት እግዚአብሔር ማንም እንዲረዳ አይፈልግም ከእግዚአብሔር ስሞች መካከል አንዱ ለንገራችሁ ያህዌ ነው ስሙ አንደኛው ስሙ አንደኛው ስሙ ሁለተኛው ስሙ ኤልኤልዮን ነው ከዛ ውጭ ሌላ ስም የለው ሌሎቹ የምንጠቅሳቸው ተክሳቸው እንደዚህ እንደዚህ ብለን የምንጠራቸው ስሞች በሙሉ ስራውን አይተነ የሰጠረው ስም ነው ከኔ ጋር ናችሁ ስራውና እግዚአብሔር እንዲጠራበት የሚፈልገው ስም ሁለት ስም ነው ያህዌ ወይም ኤልኤሊዮን ኤልኤሊዮን ስሙ አይደለም አንድ የአይሁድ ረቢን ኤልኤሊዮን ማለት ምን ማለት ነው ብትሉት ምን ማለት እንደሆነ ንገራችሁ ስም ማን ነው እና እኔ እነሱ እንዲያቆ ነው ንገራችሁ ለነሱ ትክለ ስም ማን ነው ስታቆላመጡት ምን ብላችሁ ምጠሩት አዴ ኤልኤሊዮን ማለት የእግዚአብሔር ምጫ ስም ነው ስሙ አይደለም ኒክኔም ነው የእግዚአብሔር እና ሊዮን ማለት በሞስ ሀይ ጋድ ማለት ነው ከሁሉም በላይ የሆነ እሱ የቁል ምጫ ስሙ ነው እውነተኛው ስሙ የሀዌ ነው የሀዌ ማለት ማለት እንደሆ ነገራቸ የዌ ማለት ያለማንም እርዳታ ብቻውን መኖር ይችል ማለት ነው ያለማንም እርዳታ ለመኖር ኦክስጅን አያስፈልገውም ለመኖር ኢቨን ዙፋን አያስፈልገውም ለመኖር መላእክት አያስፈልጉትም ለመኖር ሪናንታ ለመኖር ሰማይ አያስፈልገውም ለመኖር ምድር አያስፈልገውም ያውን በጦርነት ውስጥ አንተ እንድትረዳ አይፈልግም። ያለ ማንም ምርዳታ ብቻውን መንቀሳቀስ ይችላል ያለማንም ማንም ምርዳታ መጻፍ ቅዱሳችን እግዚአብሔርም ሰማይና ምድር ይሁን ብሎ ፈጠረ ይላል እ? የህብሩን ቃል ስታረጉት እግዚአብሔር ቮሚት አደረገ ነው የሚለው ቮሚት ሲያደርግ ዩኒቨርስ ወጣ ቮሚት መቶ ሀምሳ ቢሊዮን ከዋክብት ወጣ ምን ሲያደርግ ልክ አፉን ሲከፍት 250 ቢሊዮን ከዋክብት ወጣ ናሳ እስካሁን ቆጥሮ አልጨረሳቸው አልሰማውችም ናሳ ስካውን ቁጥሩ አልጨረሳቸውም ይሄን አምላክ ነው እናንተ በጦርነቱ ስለትረዱት በጾም ጸሎት የምትነሱት በችግራችን ውስጥ እኔ ጥይቱን ይዛለው አንተ ብቻ ይዞ አይዞ በለኝ ሌላው ጥይት እንዳይመታኝ እርዳኝ የምትሉት እናንተ ናቸው። እሱ ያለ ማንም እርዳታ ያለ ማንም እርዳታ የእናንተን ጦርነት ብቻውን ያሸንፋል ያለ ማንም እርዳታ ያለ ማንም እርዳታ ያለ ማንም ማንም እንዲረዳው አይፈልግም ማንም እንዲያግዘው አይፈልግም እናንተ እንድታግዙት እንኳን አይፈልግም መንፈሳዊ ጦርነት ውስጥ ማድረግ ያለባችሁ ሁሉንም ለሱ ስጡት ለሱ አንድ ጊዜ ከሰጣችሁት በኋላ እንኳን ሁለተኛ የጾም ጸሎት እርሳችሁ እንዳታደረጉት ያንን ጉዳይ ለሱ ከሰጣችሁት መርሳት ነው ያለባችሁ ሎ የሰጣችሁት ለሱ አይደለም ለማን ነው ከሰጣችሁት በኋላ ን ለእርሱ ከሰጣችሁት በኋላ መተኛት ነው ያለባችሁ ለዛ እኛ ምን እናደርጋ ለ ኢዮሳፍት አሁንም ኢዮሳፍት ውጊያው የኔ ነው እየተባለ በምን በኩል እንርዳው እግዚአብሔር ውጊያው የኔ ነው እያለው ለነብዩ እሺ እኛ ምን እናደርጋ በምን በኩል እንርዳው ምንድ አሰላለፍ ቤት ቤት በኩል ያለ እናንተ እንደምትረዱት ምንም እናንተ ማድረግ ያለባችሁ ከበሩ ይዛችሁ መዘመር ነው በቃ እንዘምር አለ መሳሪያ ይተቆጻ መዘመር ጀመሩ መዘመር ጀመሩ መዘመር ጀምሩ እናንተ እግዚአብሔር መርዳት ያለባችሁ ባንድ ነገር ነው ልክ ኤቪደንስ ነው ይዛችሁ መዘመር ጀምሩ ማስረጃዎቹን ይዛችሁ መዘመር ጀምሩ መፍራት ጀምሩ አላልኩ መደንገት ጀመሩ አላልኩ መዘመር ጀምሩ መዘመር ጀምሩ መዘመር ጀምሩ ፓሪካ ሮቦሳ ካታላ ባሻደ ጄሌ ብሬድ ካታላ ማንዴ እንግሊዝ ያለው የ ጉድኒውስ ቸርች ውስ አንዲት ሜምበር የሆነ የሴት አለች እንግሊዝ ውስጥ ነው የምትኖረው ፓስፖርት የላትም መኖሪያ ፈቃድ የላትም ቪዛ የላትም እንግሊዝ ውስጥ ሳይኖር እንግሊዝ ጥ እየኖርክ ነው ማለት መንፈስ መንፈስነ ማለት ነው ቢ በየትኛውም አጋጣሚ መያዝ አይቀርም እና አንድ ቁጭ ብላ ነብዩ ሲሰብክ የሰማች ነው ሰማች ሰማች ቤቷ ሄደች አንድ ነጭ ወረቀት ላይ ስሟን ጻፈች ይድረስ እንግሊዝ ለሚገኘው ለኢሚግሬሽን ኦፊስ ብላ ኦፊሱም ጻፈች ኤቭሪቲንጉን ጻፈች እኔ እንደዚህ እንደዚህ እንድባላለው የምሪያ ፍቃድ የለኝም ፓስፖርት የለኝም ቪዛ የለኝም የምሪያ ፍቃድና ቪዛ ፈልጋለሁ ብላ ነጭ ወረቀት ላይ ጽፋ ላከችላቸው ለኢሚግሬሽን ፎቶ የለም ባዶ ወረቀት ላይ ጻፈችው እና መጨረሻ ላይ ስለትብብራችሁ እግዚአብሔር ይባርካችሁ ጋድ ብለስ ብላ ጻፈች አር ብለ ላከችላቸው ቀዳሚ ቀን ቤቷ ላይ መሪያ ፍቃዱ ተመቷል ቪዛው ተመቶ ዘው ያንን ይህን የምነግራችሁ በያው ጊዜ በርፊት ባይ ምስክርነት በስክሪን ያየትን ፕሮፌት ንል ሲያገለግል በስክሪን ሴትዮ አስበው እንዴት ነው አንተ እንቅልፍ የምተኛው ቪዛ ሳይኖረ መሪያ ፍቃድ ሳይኖረ ፓስፖርት ሳይኖረ በቃ እንደዚህ አይነት ነገር ይዚህ ነው ወረቀት ጻፈሽ ጋድ ብለስ ዩ ለእንግሊዝ ለሚገኘው ኢሚግሬሽን ምናምን እኔ ምፈልገው ቪዛና እንደዚህ ነው የምሪያ ፍቃድ ፈልጋለሁ ያቺው ወረቀት ላይ የእሷ ፎቶ የለም ቪዛና ምሪያ ፍቃዱ ተመቶ ተላከላት በእንግሊዝ ታሪክ እንደዚህ የሚባል ነገር የለም የሚያስጨንቃችሁን በእሱ ላይ መጣል ስጀምሩ ላይፋቸው የተአምራትን የሚሆነ ጠላቶቻችሁ የት እንደሄዱ እንኳን አታቁ ምን እንደሆኑ አታቁ የት እንደገቡ እንኳን አታቁም መጽሐፉን የጻፈልን ሰው ነው ድብቅ ጦር ተነሳባቸው የሚለው እዮሳፍት ምን እንደተነሳ ዝማሪ ላይ ነው የት እንደገቡ መሳሪያው ምን እንደሆነ ሲተኮስ ምን እንደተፈጠረ አይታወቅም ቢኮዝ እሱ ዝማሬ ላይ ነው ለዛ ነው ልክ ጦርነታችሁ ለእሱ ሰታችሁ ማምለክ ስትጀምሩ የሚፈጠረው ነገር ምንደሆን በሽታው የት እንደገባ አታቁሙ ድህነቱ የት እንደገባ አታቆሙ ችግሩ የት እንደገባ አታቆሙ አያያያ የት እንደገባአታቁም የት እንደገባአታቁም ፕራካቶንዶሮቦሳያ ባሲ ሌብሬድያ ክረአዶ ሳሊ ክረአእንዶራ ባሃካታላባሻዴ ሌብሬድእያ ክራአዶሳካታይ ፕሮኮቶሎቦሳእንዴሬቦሆሳካቴ የት እንደገባ የት እንደገባ ትዚላቸኋል አሁን እዚህ ቤተ ያለች የነበረች አንድ መንፈሳዊ ልጅ ነበረች አሁን ዱባይ ነው ያለችው አይ እና አንድ ቀን የወንድሟ ፓስፖርት ቤቱ ሙሉ ለሙሉ ተቃጠለ ፓስፖርቱ ተቃጠለ ፖሊሶቹ ፓስፖርቱን አገኙት ተቃጥሏል የቃጠለው ወረቀት አለ ፓስፖርቱ ዶክመንቶቹ በሙሉ የጉዞ ዶክመንቶቹ በሙሉ ተቃጥሏል ከዛ ወንድሟ ነገራት ችግር የለውም ለፕሮፌት ሚራክል አጸልዋለሁ ጻፈችልኝ በዋሳፍ ነው ጻፈችልኝ እንደዚህ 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 የወንድሜ ፓስፖርት ተቃጥሏል ግን ልጸልይለት በጌታ በኢየሱስ ስም የእግዚአብሔር መላክ ፓስፖርቱ እንዲመልስ አዝዣለሁ አልኩኝ በያው እግዚአብሔር ፊት ነው በነግራቸው ፓስፖርቱ የተቃጠለው እዚህ ኤሪያ ላይ ነው የፖሊሶቹ አካባቢ ኦልሞስት አዳማ ይሆናል ኤሪያ ከዛ ድረስ መተውን ቤቱን በርብረው ኤቭሪቲንግ እንትን ያሉት ደን ፖሊሶች ሁሉን ነገር በርብረው ቢሮቸው ሲገቡ የሱ ፓስፖርት ቢሮ ላይ አለ ላይ ማየት ትችላላችሁ ምስክርነቱ ስላለ ምን መሰለ ጦርነት ለሱ ከሰጣው ሁሉንም ማይኖ ጦርነት ለሱ ከሰጣው ታምራት ያንተ ህይወት ይሆናል ያንተ ላይፍ ፉል ኦፍ ታምራት የተሞላ ይሆናል ታምራት የተሞላ ይሆናል ጦርነቱን ለማን ጦርነቱ ለማን ራካ ቶንዶሮቦሻካታ ብሪድ ያክራዶሳ እንዳረባሃ ካታላባስያ ጦርነቱ ለማንስጠው አንተ ይዘ መቅጠም የለብም ይዘ ለማሸነፍ መሞከል የለብም ጦርነት እንደሆነ የገባ ሳት ይሄ ርነት ይ አደለይ ርነት ዚብር ነው ይሄ ጦርነት የማን ነው ከባባድ ፋይናንሻል ምንጮች ሲከፈቱ አይቻአሉ ከባባድ ምንጮች ሲከፈቱ አይቻል ከባባድ ምንጮች ሲከፈቷ አይቻል ራካቶን ዶሮ ቦሳ ያ ባሲ ብሪዲያ ካታላባስ ጦርነቱን ለማን ቁጭ አንድ ጉዳይ ላይ ሁለት ጊዜ መጸለ የፍራሃት ውጤት ነው የምነት ውጤት አንድ ጉዳይ ላይ ሰኞም ጸልያችሁ ማክሰኞም ከጸልያችሁ ፍራት ነው ያጸልያችሁ ያለው አንድ ጉዳይ ላይ ሰኞ ጸለያችሁ ማክሰኞ ማመስገን ጀምራችኋል ማለት ጦርነቱ ለሱ ሰታችታል ማለትነው ጦርነቱ ለሱ ሰጣችሁታል ማለት ነው ጦርነቱ ለሱ ሪፈር አድርጋችሁለታል። ይሄ ጉዳይ አንተን ነው የሚመለከተው አንተን ማንን ነው የሚመለከተው ማንንነው የሚመለከተው ይሄ ጉዳይ ማንነው የሚመለከተው ማድረግ ያለባችሁ እንደዛ ነው ፕራካቶንዶሮቦሳ ያባሃሲ ሌብሬድያክራዶሳ ካታላ ባሃሲ አንዴ እና የትኛውም ጦርነት ሲከፈት ስጡስጡት የተኛውም ጦርነት ሲከፈት ፋይናንሻል ጦርነት ሲሆን የጤንነት ጦርነት ሲሆን አገልግሎታችሁ ላይ ምንይን ጦርነት ሲከፈት ለሱ ለዛ ከሆነ ኢየሱስ ለእኔ ስጦኝ ነው እኮ የሚለህ የሚያስጨንቅህን በሙሉ ለማን አንተ ለምን አንተ እየተጨነክ ነው ማለት እኮ ጭንቀትን ለሱ አልሰጠህ ማለት ነው ራካ ቶንዶሮ በውሳካቴ የብዙዎቻቸው አገልግሎት ሲታደሰ ያለ ድጋሚ ሲለመልመ ያለው ድጋሚ ሲያቆጠቁጠ ድጋሚ ሲነሳ ያለሁ ድጋሚ በኃይል በኃይል ድጋሚ በይል ሲነሳ ያለሁ ድጋሚ በኃይል ሲነሳ ያለው ድጋሚ በኃይል ሲነሳ ያለው ድጋሚ በኃይል ሲነሳ ያለው ፍራካቶሎ ቦሳንዳራ ባሻካት አንድ ጊዜ ስሙንም ማለገራቸው አንድ ትልቅ አገልጋይ ስድስት ጋዜጠኞች ስለሱ መጻፍ ጀምሩ አገልሉትም በተመለከተ ሰላም አጣ ከዛ ነገር ወሰነ ከዚህ በኋላ ጊዜ በሩኝ ምላሽ እስካልሰጠኝ ድረስ አልጋይ ላይ አልተኛም ብሎ በር እንደመተኛ ጀመረ ሎ የሰማሽ ነው በቃ ከዚህ በኋላ ምን ላይ አልተኛም አልጋይ ላይ አልተኛም ስድስት ጧት የሚታተመው ጋዜጣ ስለሱ ነው ከሰዓት የሚታተሙ ስለሱ ነው ማታ የሚታተሙ ስለሱ ነው ከዛ ምሽት ላይ እግዚአብሔር አንድ ነገር ነገረው የሚያስጨንቀህን ነገር ንገረኛለሁ የሚያስደነቀኝ ነገር ልንገር የስድስት ሆንም ስም ጻፈና ው የሚያስጨንቀኝ ነገር ብሎ ጥሎለት አልጋ ላይ ተኛ በነገ ተዋጠዋት ሲነሳ ስድስቱ ሙተዋል ጦርነቱን ለሱ መስጠት ተለማመዱ ለሱ መስጠት ለሱ መስጠት ለሱ መስጠት ራካቶንዶሮ ቦሳያ ባሃሲ ሄ ጦርነታችሁን ለማን ጦርነታችሁን ለሱ ስጡት እናንተ ፋይት ለማድረግ የሆነ ብልጣ ብልጥ ለመሆን እንዳትሞክሩ ለሱ ስጡት ለሱ ስጡት እናንተ በሆነ አጋጣሚ ተሸነፋላችሁ እሱም ማንም አሸነፎት ታያቀ የትኛውም ደፋር ፊቱ ቆሞ ያቀም አልሰማችሁኝ ደፋር ብላችሁ የምጠሩት ፐርሰን እሱ ፊት መቆም እንኳን የሚችልበት አቅም የለው ክብር ለኢየሱስ ሲሆን እሱ ፊት መቆም የሚችልበት አቅም የለው ቶሎ በሉና ሶስት ነገር ጻፉ ላይፋቾ ላይ ያሉ ጦርነት ሶስት ነገር ነገር ቶሎ ብላችሁ ጻፉ ለሱ የመስጠት ስነ ስርዓት ወረቀት ላይ ጻፉት ስማችሁ እንዳጽፉ ኦረዲ ጦርነቱ የተነበበ ሰዓት የእናንተ መሆኑ ስለሚታወቅ ስማችሁ እንዳጽፉ

ፕሮኮቶንዶሮቦሳሊብ ረሃድያናሞስ ቲክ አርዳ ካሳ ካቴ ሌብሬድያኮ ሳካታይ ፉት ራካቶሎቦሳ እንዳራ ባሃሻ ካቴ ሶስት ነገር ነው ያልኩት ፕሮፌቲክ ኢንስትራክሽን ስለሆነ ሶስት ነገር ብቻ ፉ ፉት ከዛ እግዚአበርሆይ ለአንተሰጠቻአለብላሁ አራት ነጥብ አርጉበት መጨረሻ ላይ

ይሄ ጦርነት ያንተ ነው ይሄን ጦርነት ላንተ ሰጥቻለሁ በኢየሱስ ስም ጦርነታችሁን እዚህ ጋር ማስቀመጥ ትችላላችሁ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ አዳዲስ መረጃዎችን ለመከታተል ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያደርጉ እንዲሁም ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የዩትዩብ ቻናላችንን ሰብስክራይብ ያደርጉ። በየቀኑ የምንለቃቸውን አዳዲስ ቪዲዮዎች ደግሞ በሰዓቱ እንዲደርሶት የደውል ምልክቱን ይጫኑ